ቢኖራትማ ሸጋ ቀሚስ እኮ ናት። ዋንጃ ነሽ ጎሽ። ሸጋ ነህ እትዬ ደስታ። አደራ በተቻለ መጠን አደራ፣ ደንበኞቼን በጥሩ ሁኔታ ማስተናገድ ነው። ግድ የለውት በእኔ ተወት። በጥሩ ትህትና እነኚህ የተጋገሩት ዳቦች ቶሎ መሄድ ማለቅ አለባቸው። በጥሩ ትህትና ነው ታዲያ ይሄ ሁሉ። እሺ እሺ። እዚች ደግሞ ከዚህ በፊት የነበረው ሰራተኛ እንዴት አይነት ልጅ ነበረ? በእውነት እትዬ ደስታ የማይወደው የለም። ትህትናው፣ አቀራረቡ፣ ፍጥነቱ፣ በዚህ ላይ ደግሞ ያለው እንዴት ነው የስራው ፍቅር? እንዴው ምን ነካው? ማይ ቲፕ የማይሰጠው የለም፣ የማያቀም ሰው የለም። ኧረ ስንት ነገር ቀን ሙሉ ሲበላ ይውላል። አይ ሰው ካረበት ያልታደለ ንጽህና ብላለን ሲሉት እንግዲህ ያላስበላ ካለው ምን ይደረግ፣ አላደለውም። እቺ አትወልቅም፣ ሁልጊዜ አትወልቅም። በተቻለ መጠን አሁን እኮ አንድ እንደው ለነገ እንኳን እኮ የተቦካ የለም። ግድ የለም ሰራተኛ በተቻለ መጠን ይዤ መምጣት አለብን። እሺ። እና ከመጡ ሰራተኞች በተለይ ያስሸጥ የነበሩት እሱ በተለይ ከመጣ እዚህ አቆዩልኝ። እቆይ ያለፉትን ሁሉንም አቆዩልኝ። እሺ አደራ። ኧረ ግድ የለውም። ኧረ ጎሽ። እንግዲህ ስንት ነው ያሉኝ? አንዱ 20 ሳንቲም ነው። አምስቱ አንድ ብር። እንግዲህ ያንን ያለው አውቀዋለሁ። ሁሉንም አስገድቼዋለሁ። እሺ አደራ። እሺ እሺ። እናቴ ሆይ ጉድ እየበላ መሸጥ አቅቶት ያልታደነ የታባትን እንዴት ቀሚስ ይዞ ስራ አስዋውብ አይደለች? ምን እየበሉ እችን ለብሶ መቀመጥ አለም እንጂ እናት ከሰዓት ጋር ምን አንከራተትኝ። አደራውን ተልተሎ በመጣልኝ እና መሸጥኩላቸው። ትሬቼቲ ፊሎኒ ቶንዲ ዳቦ አለ? አለ፣ በየአይነቱ አለ። ባለ ስንት ይሆን? ትሬ ቶንዲ ቶንዲ አለ። ቶንዲ የለም፣ ዳቦ ነው ያለ። ዳቦ አለ። አውቅሻል መሰለኝ። አምስት ስጪኝ። ከትናንሹ አምስት ይሳላልና። ኧረ እንዴት ያለ ዳቦ ነው እናቴ! ቆንጆ ዳቦ ነው። ኧረ በስመ አብ! እንዲያው ከቀመስከው በኋላ ተመልሰህ ተዝችን ማጠፋ። ዳቦ ዳቦ ቶኒ ቶኒ ማ የለም። ዳቦ ቤት እኮ ነው ያው መለስለሱ እንኳን እናቴ እንዴ! አፈር ልብላ እኔ ልሞት። ሸጋ ዳቦ የእኔ መቤት ለእኔ እኮ ነው የገዛሁት። አምስት አምስት ነው። ይኸው እንዴት አይነት ጉድ! ያቀረቡለትን ካልቀመሱለት አላሉ አይቻል። እሱ አምስት ነው። የአንድ ብር አምስት እኮ ነው። ይሄን እንጂ አይደል እንግዲህ። ይቅርታ የኔ መሪ። ምን ነው የቆረሱትን ይሰሉት። ቀመስኩት እንጂ አልወስድም፣ አልወስድም። ከፈለጉ ይኸው በዚህ አምስት ይውሰዱ። በቃ የቆረሳትን እየተኳት ተኳትን መተካትማ ቀንሼ ልስጥ ብዬ እንጂ ምኑን ነው የቆረስኩት? እንዴት ያነሳው አንተ ባለቤት የምትቀምስልኝ ያነሳው። ቀንሼ እንድሰጥህ ብዬ ነው ለመተማመኑ እንጂ ምን አለ። ያውልህ ተውት፣ አልፈለግ ምን የተጎዳው መሰለህ? ምን ነው ደህና አድርጌ እሱንም በቀመስኩልህ ጥላውተር ነበር። እሰይ ተባረከ፣ የተባረከ ጥሎልኝ ሄደ። አምስት ዳቦ እችን ሷላም ቤት ይዣት ሄዳለሁ። ስቤት ዳቦ ከፎርማጆ ጋር በተለይ ጧት ጧት ቁርስ ላይ ስበላው ምን ያህል ደስ እንደሚለኝ ታውቂያለሽ? ግን ምንድን ነው የሚሸጠው ልጅ አቤት ትዕቢቱ! እኔ እንዲሁ አይቼ የምጠላው ሰው አለ ኮከቤ፣ የማይገጥም አይቼ ከምጠላቸው ሰዎች መሀል አንዱ የዚህ ቤት ዳቦ ሻጭ። በጣም ይሄን ያለው ምንድን ነው? እውነቴን ነው። በቃ የምትጠሉ ከሆነ እኔ ለምን ገብቼ አልገዛም? ኖ እኔ ነኝ የምገዛው። ለዛ እንኳን እዚህ ሆነሽ አይደል? አዎ እንደ ችጉል ጆሮ ሁንቷ ብዬ ስጫ ትገኝ እንደሁን አለ ቤታል
Yeah.